እኛ ሰል ማገኘትን እንችላለን። እሸት ባቂያ በእናንተ ሀገር አለ? የለም የለም። አትወዱም? እንወዳለን ግን ምን ታደርገዋለህ? የለም እኛ ሀገር እዚያው መሬቱም ይሰራል። አረጋ መሬቱ ይሰራል? መሬቱ አሰራ መዝራት ትችላላችሁ። ዘሮ ስጃችሁ እኮ ማለት እስቲ እንግዲህ እናንተ አይ እናንተ ጎበዞች ናችሁ፣ እኛ እንደናንተ አይደለንም እኮ። እኛ ቁጭ ብሎ መብላት ነው ያወቅነው። ሰርታችሁ ነው እናንተ። አሁን እቺ አሁን ባቂያ ገባላ ሰው አታረገኝም። እኔ ማለት ሷ ባለቤት ነች። አዎ እኔ ማለት ባልተበየና እቺ ልጅ ልጆቻችሁ አሁን እናት አሁን እዚህ ያስደነፋው ቤት ያ ቀድም ያስደነፋው። አዎ ሸጋሽ ጀንፍጭ ያለው ወይ ስታምሩ ግን እንዳያወጋችሁ እንዳያወጋችሁ በጣም በቃ።